ዩቲዩብ ላይ ቪዲዮ በስልክ እንዴት እንደሚለቀቅ፣ ተምኔል እንዴት እንደሚደረግ፣ ሃሽታግ፣ ታግ እና ዲስክሪፕሽን እንዴት እንደሚጻፍ እንዲሁም ሌሎች ነገሮችን በቀላሉ አሳያችኋለሁ። በመጀመሪያ ዩቲዩባችሁ ላይ ትገባላችሁ። ከዛ ከታች የምታዩትን የፕላስ ምልክቷን ትነኳታላችሁ። አፕሎድ የቪዲዮ የሚለውን ትነኩታላችሁ። ከዛ በኋላ ቪዲዮ ያስመርጣችኋል። አፕሎድ ማድረግ የምትፈልጉትን ኔክስት ትሉታላችሁ። እዚህ ጋር ታይትል ብቻ ሰጥተን ለጊዜው እናልፈዋለን። ቴስት ልበለው፣ አፕሎድ እለዋለሁ። ከዛ እንደምታዩት አፕሎዲንግ ዩር ቪዲዮ ይላችኋል። እዚች ጋር ጥግ ላይ ትገቡና እዚህ ጋር ዩር ቪዲዮስ የሚለው ውስጥ ዋን አፕሎዲንግ የሚለው አለ። እሱ ጋር አፕሎድ እያደረገ እንደሆነ ያሳያችኋል። ከዛ በመቀጠል ምን ታደርጋላችሁ? ከዚህ ትወጡና ፕሌይ ስቶር ላይ ትገባላችሁ። ከዛ ዩቲዩብ ስቱዲዮ ብላችሁ ሰርች ታደርጋላችሁ፣ ስልካችሁ ላይ ካልተጫነ ማለት ነው። እሱን ዳውንሎድ ካደረጋችሁ በኋላ ትከፍቱታላችሁ። ከዛ ሳይን ኢን ማለት ይጠይቃችኋል። ለመጀመሪያ ጊዜ ሳይን ኢን ትላላችሁ። ከዛ እንደዚህ አይነት ያመጣላችኋል። ኮንቴንት የሚለው ጋር ትገቡና ትከፍቱታላችሁ፣ አፕሎድ አድርጎ ሲጨርስላችሁ ማለት ነው። እዚህ ጋር የምትመለከቷትን የስራስ ምልክት ትነኳታላችሁ። ከዚህ ጀምሮ ኤዲት ማድረግ እንጀምራለን ማለት ነው የቪዲዮ አለቃቀቃችንን። እዚህ ጋር የምታዩት የስራስ ምልክት አለ። እሱን ስትነኩት ተምኔል መቀየር ትችላላችሁ። ራሱ ዩቲዩብ ያዘጋጀላችሁ 3 ተምኔል ይኖራል። እናንተ ራሳችሁ ያዘጋጃችሁት ካለ ደግሞ ከስተም ተምኔል የሚለውን ትነኩትና ትጭናላችሁ ተምኔላችሁን። ለምሳሌ ይሄንን ላድርገው። ከዛ ደን ትሉታላችሁ። ተምኔላችሁ ተስተካከለ ማለት ነው። ከዛ በመቀጠል ርዕሱን እናስተካክለዋለን። እኔ ለምሳሌ ያክል ፉትቦል ብየዋለሁ። ከዛ በመቀጠል ዲስክሪፕሽን ላይ እንሄዳለን። አድ ዲስክሪፕሽን እንለዋለን። ከዛ በኋላ ስለ ቪዲዮአችሁ ትጽፉለታላችሁ። ለምሳሌ ይሄ ቪዲዮ ስለ ኳስ ከሆነ this video is about football ብዬ ጽፍለታለሁ። ከዛ በኋላ ሃሽታግ መጻፍ ከፈለጋችሁ ሃሽታግ ትሉና የፈለጋችሁትን ትጽፋላችሁ ከናንተ ቪዲዮ ጋር የሚገናኝ ማለት ነው። ለምሳሌ ፉትቦል ብዬ ጽፋለሁ። ከዛ በመቀጠል ባክለዋለሁ። ከዛ የምታዩት ቪዚቢሊቲ የሚል አለ። እዚህ ጋር ያለው ፐብሊክ የሚለውን ከነካውትኝ ሁሉም ሰው ያየዋል ማለት ነው። አንሊስትድ የሚለውን ካረኩት ደግሞ ሊንኩን የላኩለት ሰው ብቻ ነው የሚያየው። ፕራይቬት ከሆነ ደግሞ እኔ ብቻ ነኝ የማየው ማለት ነው። ስለዚህ እናንተ ፐብሊክ ታደርጉታላችሁ። ከዛ እዚህ ጋር ኦዲየንስ የሚለው ጋር yes it is made for kids no it's not made for kids የሚለውን no የሚለውን ታደርጋላችሁ። ምክንያቱም yes ካላችሁት ከዚህ ቪዲዮ ምንም አይነት ገንዘብ አትሰሩም እና ደግሞ እዚህ ቪዲዮ ላይ ኮሜንት ማንም ሊጽፍላችሁ አይችልም። ስለዚህ ኖ በሉት። ከዛ አሁን ዋናው እዚህ ጋር ሞር ኦፕሽንስ የሚለው ነው። እሱ ውስጥ እንገባና ታግ የሚል አለ። አድ ታግ የሚለው ላይ ታግ አጻጻፍ አሳያችኋለሁ። አሁን ቪዲዮዬ ስለ ኳስ ከሆነ ፉትቦል ብዬ እጽፍና ከዛ በኋላ የኮማ ምልክት ነው ማረግበት። ከዛ እንደምታዩት ይለውጣል ማለት ነው። ከዛ ቦል ብዬም ሌላ ኮማ አረግበታለሁ። እናንተም የፈለጋችሁትን እየጻፋችሁ መጨረሻ ላይ ኮማ እያረጋችሁ መቀጠል ትችላላችሁ። ካታጎሪ የሚለው ላይ ኢንተርቴይንመንት ይላል የኔጋ። እናንተ ደግሞ ቪዲዮአችሁ ስለምን እንደሆነ አይታችሁ በትክክል መምረጥ አለባችሁ። ምክንያቱም ቪዲዮአችሁ ለምሳሌ ስለ ካርስ ኤንድ ቬሂክልስ ሆኖ እናንተ ግን የምትመርጡት ኒውስ ኤንድ ፖለቲክስ ከሆነ ቪዲዮአችሁን ወደ ኒውስ ኤንድ ፖለቲክስ የሚያይ ሰው ጋር ይወስደዋል። የእናንተን የመኪና የሰራችሁትን ቪዲዮ ማንም ሰው አይላችሁም ማለት ነው። ትክክለኛ ኦዲየንስ ጋር እንዲሄድላችሁ በትክክል ካታጎሪውን መምረጥ አለባችሁ። ኮሜንትስ የሚለውን ኦን አድርጉት። ከዛ ባክ በሉት። ይህንን ካደረጋችሁ በኋላ ቪዲዮአችሁ ለመለቀቅ ዝግጁ ነው ማለት ነው። ከእናንተ የሚጠበቀው ሴቭ የሚለውን መንካት ብቻ ነው። ይህን በማድረግ ቪዲዮአችሁን መልቀቅ ትችላላችሁ። ይህ ቪዲዮ እንደረዳችሁ ተስፋ አደርጋለሁ። የማንኛውም ሰው ሰብስክራይብ የማድረግ መብቱ በህግ የተጠበቀ ነው። ስለዚህ ምንም እንዳያሳስባችሁ። አመሰግናለሁ።